የስፖርት ዜናዎች ስፖንሰር የሆነውን ህብረት ባንክን እናመሰግናለን። ወደ ዜናዎቻችን አልፋለሁ። የኢትዮጵያ እጅ ኳስ ፕሪሚየር ሊግ የመጀመሪያ ዙር የማጣቀሻ ጨዋታ በባህር ዳር ከተማ እየተከናወነ ይገኛል። ዛሬ ረፋድ በተካሄደ ጨዋታ ፌዴራል ፖሊስ ድሬዳዋ ከተማን አሸንፏል። ማዋይሽ ግርማ ተጨማሪ አላት። የኢትዮጵያ እጅ ኳስ ፕሪሚየር ሊግ 6ኛ አመት የመጀመሪያ ዙር የማጣቀሻ ጨዋታዎች 3ኛ ከተማ በሆነችው ባህር ዳር በመከናወን ላይ ይገኛል። 10 ክለቦችን እያሳተፈ የሚገኘው ይውድድር ከዚህ ቀደም በአዲስ አበባና ድሬዳዋ ከተማ በደማቅ ሁኔታ ተካሂዶ ነው ወደ ባህር ዳር ያቀናው። ከ6 እስከ 9ኛ ሳምንት ያሉ ውድድሮችም በባህር ዳር ይከናወናሉ። ትናንት በተከናወኑ ጨዋታዎች ቂርቆስ ክፍለ ከተማ ባህር ዳር ከተማን 37-17 በሆነ ውጤት በማሸነፍ በ12 ነጥቦች ፕሪሚየር ሊጉን እንዲመራ አስችሎታል። ብርቱ ፉክክር በተካሄደበት የከምባታ ድራሜና ሚዛን አማን ጨዋታ ከምባታ ድራሜ 34-29 ረቷል። ዛሬ ረፋድም ጨዋታዎች የተከናወኑ ሲሆን ፌዴራል ፖሊስ ድሬዳዋ ከተማን 39-29 በሆነ ውጤት በማሸነፍ ወደ መሪዎቹ ጎራ እንዲጠጋ አስችሎታል። ሀገር አቀፍ ውድድሮች በባህር ዳር መከናወናቸው ስፖርቱ እንዲነቃቃ አስተዋጽኦ ከፍተኛ እንደሆነ የአማራ ክልል ወጣቶችና ስፖርት ቢሮ ገልጿል። በባህር ዳር የሚደረጉ ጨዋታዎች እስከ የካቲት 25 ድረስ የሚደረጉ ሲሆን የሁለተኛ ዙር ጨዋታዎች ከአንድ ወር ረፍት በኋላ በሐዋሳ ከተማ ይመለሳሉ። ፕሪሚየር ሊጉን ቂርቆስ ክፍለ ከተማ በ12 ነጥቦች ይመራል። መከላከያ በ10፣ ኮልፌ ቀራኒዮ በ8 ነጥቦች ይከተላሉ። መረጃውን ያደረሰን የኢትዮጵያ እጅ ኳስ ፌዴሬሽን ነው። በኢትዮጵያ ፕሪሚየር ሊግ ወላይታ ዲቻና ወልቂጤ ከተማ ትላንት ማሸነፋቸውን ተከትሎ ደረጃቸውን አሻሽለዋል። የ14ኛው ሳምንት መርሃ ግብሮችም ተጠናቋል። ሊጉ አሁንም በተቀራረበ የነጥብ ልዩነት ፉክክሩን አስቀጥሏል። አረጋ ከፈለው ነው ተጨማሪውን ያዘጋጀው። But here comes Tesfaye Negash now. A chance to bring one into the area. And it's in. Oh wow. That's a lucky goal. የ14ኛ ሳምንት የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች ትናንት ሲጠናቀቁ በግቦች የታጀበ ፉክክር የታየበት ሆኗል። በሳምንቱ በተደረጉ 8 ጨዋታዎች 22 ግቦች ከመረብ ላይ ያረፉ ሲሆን ከሶስት ጨዋታዎች በቀር ሌሎቹ በመሸናነፍ ተጠናቀው በደረጃ ሰንጠረዡ ላይ ለውጥ የፈጠሩ ሆኗል። ትናንት ወላይታ ዲቻ በስንታየው መንግስቱ ግብ ሀዲያ ሆሳናን በማሸነፍ ወደ ድል ሲመለስ ወደ 3ኛ ደረጃም ከፍ ብሏል። ዲቻ ባለፉት 5 ጨዋታዎች 1 ሽንፈት ብቻ ያስተናገደ ሲሆን ከመሪው ቅዱስ ጊዮርጊስ ጋር ያለው የነጥብ ልዩነት ነጥንም ወደ 3 ማጥበብ ችሏል። አሰልጣኝ ተመስገን ዳና ወልቂጤ ከተማ ትናንት ድራማ ክስተቶች በነበሩት ፉክክር ጅማ አባጅፋርን 3-2 በመርታት ብዙ ደረጃዎችን አሻሽሏል። ወልቂጤ በ20 ነጥቦች አሁን ላይ 7ኛ ደረጃ ላይ ተቀምጧል። በሳምንቱ የሊጉ መሪ ቅዱስ ጊዮርጊስ ከአርባ ምንጭ ጋር፣ ኢትዮጵያ ቡና ደግሞ ከፋሲል ከነማ ጋር በተመሳሳይ ያንዳቻ ውጤት መርሃ ግብራቸውን መጨረሳቸው ሊጉ አሁንም በተቀራራቢ ነጥብ ልዩነት እንዲጓዝ አድርጎታል። ሰበታ ከተማ ከተከታታይ ያረጃ ጨዋታዎች ሽንፈት መልስ ከባህር ዳር ጋር አቻ የተለያየበት ሌላኛው የሳምንቱ ያቻ ውጤት ነው። የአሰልጣኝ ዘራአይ ሙሉ ሐዋሳ ከተማ መሻሻልን ካሳዩ ቡሮች መካከል ሲሆን በፍጹም ቅጣት ምቶች የታጀበውን የመከላከያ ጨዋታን 3-2 በድል በመወጣቱ በ26 ነጥቦች 2ኛ ደረጃን እንዲይዝ አድርጎታል። ወራጅ ቀጠና ውስጥ የሚገኘው አዲስ አበባ ከተማ 6ኛ ደረጃ ላይ የሚገኘው አዳማ ከተማ በመካከላቸው ያለው የነጥብ ልዩነት 6 ብቻ መሆኑ ከአንድ ሳምንት በኋላ የመጀመሪያ ዙሩን በሚያጠናቅቀው የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ተጠባቂ ጉዳዮች ሆናሉ። Try to get first team and it's been tucked in 2-2. Oh wow, it's all about pressure. ወደ ዓለም አቀፍ መረጃዎቻችን ስናልፍ ቻምፒየንስ ሊግን እና